ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን ዛሬ ምጥ ወይስ ኦፕራሲዮን በየትኛው መውለድ ይሻላል የሚለውን እንነጋገራለን ዶክተር ኪያ አብዲሳ ነኝ አብራችሁ ለአንድ እናት ለመውለድ ምጥ ወይም ኦፕራሲዮን ለመምረጥ የእናትዬ ያለችበት ጤና ሁኔታ ያለበት ጤና ሁኔታ ይወስናል ሁለቱም ግን ሰላም ጤነኛ ከሆኑ ከኦፕራሲዮን ይልቅ የምንመርጠው ምጥን ነው ነገር ግን ኦፕራሲዮን እንዲደረግ የሚያስገድዱ የህክምና ምክንያቶች ካሉ ኦፕራሲዮን የተመረጠ ይሆናል ማለት ነው ምጥ ከኦፕራሲዮን ይሻላል የምንልባቸው ምክንያቶች ብዙ ምክንያቶች አሉ ከነዚህም ጥቂቱን ለመግለጽ ያህል አንደኛ አንድ እናት በምጥ ልጇን ከወለደች በኋላ ቶሎ ማግኘት ትችላለች ቶሎ ምጡት ማጥባት ትችላለች ይህም ቶሎ ኢንፋንት ማደርቱ ኢንፋንት ቡንዲንግን ይጀምርልናል ማለት ነው በሁለተኛ ደረጃ ከኦፕራሲዮን ጋር የተያያዙ ብዙ አይነት ችግሮች አሉ ለምሳሌ ኦፕራሲዮን ሲደረግ ደመድማት ሊያጋጥም ይችላል ከደመድማት በተጨማሪም ደግሞ ከማፀንጎን የሚገኙ የሽንት ፊኛ ጉዳት ሊከተልበት ይችላል ወይም ደግሞ አንጀት ላይ ጉዳት ሊከተል ይችላል ከኦፕራሲዮንም በኋላ የሳምባ ምች ወይም ደግሞ የደመርካት ሊያጋጥም ይችላል ከነዚህም በተጨማሪ ደግሞ ከማደዘዣ ጋር የተገናኙ ብዙ አይነት ችግሮች ሊያጋጥሙ ይችላሉ ስለዚህ በምጥ መውለድ ከነዚህ ከኦፕራሲዮን ጋር ከተያያዙ ተጓዳኝ ችግሮች ይታደጋል ማለት ነው ሶስተኛ ነገር አንድ እናት በምጥ ከወለደች በኋላ ሪከቨሪ ታይማ ጥሩ ነው ወይም ደግሞ ቶሎ ነው በኦፕራሲዮን ከወለደች በኋላ ግን ለብዙ ቀን ትልቅ ህመም ስለሚኖራት ለመንቀሳቀስ ይከብዳታል ወይም ደግሞ ለቤተሰቡ ተቀላቅላ ፋንክሽን ማድረግ ይከብዳታል ስለዚህ ሪከቨሪ ታይማ ርሊ ነው ማለት ነው በምት ከወለደች በኋላ በአራተኝነት ኦፕራሲዮን ትልቅ ኢኮኖሚያዊ ጫና ያስከትላል ምክንያቱም ለምንድን ነው አንደኛ የኦፕራሲዮን ወጪ አለ ሁለተኛ የማደንዘጫ ወጪ አለ ሶስተኛ ነገር ደግሞ አንድ ሴት በምጥ ከወለደች በኋላ ቶሎ ከሆስፒታል መውጣት ትችላለች ነገር ግን ከኦፕራሲዮን በኋላ እንደምጥ ቶሎ ወደ መሄድ አትችልም ስለዚህ ከፍ ያለ ኢኮኖሚያዊ ጫና ያስከትላል ማለት ነው ይህናል ስለምት ጥቅም ካልን ኦፕራሲዮን ደግሞ የራሱ የሆኑ ጥቅሞች አሉት አንዳንድ ጊዜ ያው በህክምና ግዴታ ሲሆን ኦፕራሲዮን ይደረጋል ኦፕራሲዮን ከምጥ የሚሻልባቸው ምክንያቶች ጥቂቶቹን ለመግለጽ ያህል አንደኛ አንድ ሰው ኦፕራሲዮን ተደረገ ማለት በምጥ ጊዜ የሚኖሩ እንደ መቀደድ ማህፀን መተላለፊያ ቱቦ ላይ ወይም ደግሞ የማህፀን በር ላይ የሚኖሩ ጉዳቶችን ይቀንሳል ቅድም እንደተናገርኩት ምጥ አንድ ሰው በምጥ ሲወልድ እዛ አካባቢ ያለ ዲስትራክሽን ይኖራል ስለዚህ በዛ ምክንያት ሽንት ማምለጥ ሰገራ ማምለጥ የመሳሰሉት ነገሮች ሊኖሩ ይችላሉ ስለዚህ በኦፕራሲዮን መውለድ ከነዚህ ችግሮች ይታደጋል ማለት ነው በሁለተኝነት ደግሞ አንዲት ሴት በተደጋጋሚ በኦፕራሲዮን በምጥ ከወለደች እዛ አካባቢ ያሉ ጡንቻዎች ይላላሉ ስለዚህ እነዚህ ጡንቻዎች ሲላሉ ወደፊት መሀፀን ወደ ታች የመውደቅ ቻንስ ወይም ደግሞ ፒኦፒ ወይም ደግሞ ኦርጋን ፕሮላፕስ የምንለው ሊከሰት ይችላል ስለዚህ በኦፕራሲዮን መውለድ ከዚህም ይታደቃል ማለት ነው አንዲት እናት በኦፕራሲዮን እንድትወልድ የሚያስገድዱ ብዙ ምክንያቶች ሊኖሩ ይችላሉ እነዚህን ምክንያቶች በብዙ መልኩ ልንከፋፍላቸው እንችላለን ዛሬ ግን በአጭሩ በእናት በኩል ያሉ መንስዎች እና በልጅ በኩል ወይም በፅንሱ በኩል ያሉ መንሴዎች ብለን እንከፋፍላቸዋለን በእናት በኩል ካሉት መንሴዎች ጥቂቶቹን ለመግለጽ ያህል አንደኛ ከዚህ በፊት እናትየው ከአንድ በላይ በኦፕራሲዮን ከሆነ የወለደችው ሁለተኛ ነገር ከዚህ በፊት ምጥን ሞክራ ነገር ግን የጉን ወይም ደግሞ የዳሌ አጥንቶቿ ጠባብ እንደሆኑ በምጥ መውለድ ካልቻለች ዜን ኦፕራሲዮን ይደረጋል ማለት ነው በሶስተኛ ደረጃ በተለያየ ምክንያት ማህፀን አካባቢ ና እዛ ቦታ ላይ የተለያዩ ኦፕራሲዮኖች ካሏት በአራተኛ ደረጃ የተሰራጨ የማህፀን ወይም ደግሞ የተስፋፋ የማህፀን በር ካንሰር ካላት በአምስተኛ ደረጃ የእንግዴ ልጁ መቀመጥ ካለበት ቦታ ትክክለኛ መቀመጥ ካለበት ቦታ ላይ ካልተቀመጠ ወይም ደግሞ የማፀን ሸፍኖ ከተቀመጠ አንዳንድ ጊዜ ደግሞ የእንግዴ ልጅ መላቀቅ ካለበት ጊዜ ቀድሞ ከተላቀቀ እነዚህ አንዳንድ ሊጠቀሱ የሚችሉ ምክንያቶች ናቸው በፅንስ በኩል ካሉ ምክንያቶች ዋናውን የሚይዙት አንደኛ በምጥ ጊዜ የፅንስ የልብ ምት መዛባት ሁለተኛ የፅንሱ ኪሎ መጨመር ወይም ደግሞ ከተገቢ ኪሎ በላይ መሆን ሶስተኛ የልጁ አቀማመጥ ትክክለኛ ሳይሆን ሲቀር ወይም ደግሞ ለመውለድ ከሚፈለገው የአቀማመጥ አይነት የተለየ ሲሆን ኦፕራሲዮን ይደረጋል ማለት ነው በድሮ ጊዜ አንድ ጊዜ ኦፕራሲዮን የተደረገ ሰው መልሶ ምጥ መሞከር አይችልም ነበር አሁን ላይ ግን በኛ ሀገር አንድ ኦፕራሲዮን ከሆነ ያላት እናት ምጥ መሞከር ትችላለች በውጭ ሀገራት ደግሞ የተሻለ ፋሲሊቲ ስላለ ሁለትም ጊዜም ኦፕራሲዮን የተደረገች እናት ምጥን መሞከር ትችላለች ከኦፕራሲዮኑ ቁጥር በተጨማሪ አንድ እናት ምጥን ለመሞከር ማሟላት የሚገባቸው መስፈርቶች አሉ አንደኛ ነገር ምንድነው ከዚህ በፊት ያለው ኦፕራሲዮን አይነቱ ይወስናል ሁለተኛ ነገር ቁጥሩ እንዳልኩት በእኛ ሀገር አንድ ብቻ ነው መሆን ያለበት ሶስተኛ ነገር ከዛኛው ኦፕራሲዮን በተጨማሪ ሌላ ምንም አይነት ማህጸንን ወይም ደግሞ እዛ አካባቢ ያለ ኦፕራሲዮን መደረግ ምንም አይነት ኦፕራሲዮን ሊኖራት አይገባም አራተኛ እናትዮዋ ምጥን ለመሞከር ፈቃደኛ መሆን አለባት አምስተኛ ከፈቃደኝነቷ በተጨማሪ ደግሞ የልጁ ኪሎ ከሚገባው ከአራት ኪሎ በላይ መሆን የለበትም አምስተኛ የልጁ አቀማመጥ በጭንቅላቱ መሆን አለበት በጭንቅላትም ከመጣ በኋላ ደግሞ ትክክለኛ ምጥን አላው የሚያደረግ አቀማመጥ መሆን አለበት ከዚህ በተጨማሪም ብዙ መስፈርቶች አሉ ግን አንድ እናት አንድ ኦፕራሲውን ብቻ ከነበር የነበራት ምጥን መሞከር ትችላለች ማለት ነው ይህም ስኬቱ ከ 6 እስከ 8 ፐርሰንት ነው ከዚህ በፊት አንድ እናት አንድ ልጅ ከወለደች በኦፕራሲዮን ከወለደች በኋላ ተከታታይ ሶስት ልጆችን ብቻ ነበር በኦፕራሲዮን እንድትወልድ የሚፈቀድላት አሁን ላይ ብዙ ጥናቶች እንደሚያሳዩት ይህ ነው የሚባል ቁጥር ወይም ደግሞ የተገደበ ቁጥር የለም ነገር ግን ማንኛውም ሰው ማወቅ ያለበት ነገር ምንድን ነው አንድ እናት ተደጋጋሚ ጊዜ በኦፕራሲዮን በወለደች ቁጥር ሪስክ ለእናትየው በጣም ይጨምራል ምክንያቱም አንድ ኦፕራሲዮን በተከፈተች ቁጥር የጠባሳ ሪስክ ይጨምራል ጠባሳ ሲኖር በቀጣዩ ኦፕራሲዮን ጊዜ የመድማት ሪስክ ይጨምራል እናት ስደማ ደግሞ የራሱ የሆኑ ጉዳቶች አሉት ማለት ነው ስለዚህ አሁን ላይ ምንም አይነት የተገደበ ቁጥር የለም ነገር ግን የኦፕራሲዮን ቁጥር በጨመረ ቁጥር እናትየው ለተለያዩ ሪስኮች ወይም ደግሞ ለተለያዩ ጉዳቶች ትጋለጣለች ማለት ነው አንድናት በኦፕራሲዮን መውለድ ያለባት ወይም ደግሞ ጥናቶች የሚያሳዩት ሰላሳ ዘጠነኛ ሳምንት ላይ ነው ይህም ለምንድን ነው በሰላሳ ዘጠኝ ሳምንት የፅንሱ ሳምባ በራሱ መተንፈስ ይችላል ወይም ደግሞ በቂ ብስለት አግኝቷል ተብሎ ስለሚታሰብ ነው ምንም አይነት አጣዳፊ ወይም ደግሞ ኢመርጀንሲ ምክንያት ከሌለ ታስቦበት ታቅዶበት በተለያዩ የህክምና ምክንያት ወይም ደግሞ በእናትየው ፍላጎት ኦፕራሲዮን የሚሰራ ከሆነ 39 ላይ እንዲደረግ ይመከራል እናቶች ኦፕራሲዮን ከተደረጉ በኋላ ወደ ጤንነታቸውን ለመመለስ ይከብዳቸዋል ምክንያቱም በኦፕራሲዮን መውለድ ማለት ትልቅ ነገር ነው ትልቅም ኦፕራሲዮን ነው ትንሽ ኦፕራሲዮን የሚባል አይደለም እና ከኦፕራሲዮን በኋላ ቶሎ መንቀሳቀስ አለባቸው ማስታገሻ መውሰድ አለባቸው ለተለያዩ ኢንፌክሽን ተጋላጭ ናቸው ስለዚህ የሽንት ባንቦ ኢንፌክሽን እንዳያጋጥማቸው የመተንፈሻ አካል ወይም ደግሞ የሳንባምች እንዳያጋጥማቸው ከኦፕራሲዮኑ ጋር የተያያዘ ደመድማት ኖሯቸው የደማነስ እንዳይኖራቸው በደማነሱ ምክንያት ደግሞ የልብ ፌሊየር እንዳያጋጥማቸው ጥንቃቄ መደረግ አለበት በጽንሱ በኩል እናትየ ኦፕራሲዮን ከተደረገች በኋላ ልጆች ቶሎ የእናት ጡትን ይችላሉ ስለዚህ ላላስፈላጊ ጡጦ መጥባት ሊዳረጉ ይችላሉ ከዛም በተጨማሪ ደግሞ ለማገገብ እናትየው ጊዜ ስለሚፈጅባት ቶሎ ወደ እናት እቅፍ ላይ ገቡ ይችላሉ ስለዚህ ቦንዲንግን ይቀንሳል ማለት ነው ዋና ዋና ተጽዕኖቹ እነዚህ ናቸው አንድ እናት ኦፕራሲን ከተደረገች በኋላ ዋና የሚጠበቅባት ነገር ምንድን ነው ቶሎ እንቅስቃሴ መጀመር ነው የሽንት ቧንቧ ቱቦ ከወጣላቸው በኋላ እናቶች እንዲቀሳቀሱ እንመክራለን ከመንቀሳቀስ በተጨማሪ ደግሞ አራት እስከ ስድስት ሰዓት ተጠብቆ እናቶች ፈሳሽ መውሰድ አለባቸው ድሮ ፈሳሽ ጀምረው ከዛ በኋላ ወደ ጠጣር ምግብ ነበር የሚሄዱት አሁን ላይ ግን ብዙ ጥናቶች እንደሚያሳዩት ይህ ግዴታ አይደለም ልክ ከአራት እስከ ስድሳ ከተጠበቀ በኋላ እናቶች እንደ ፍላጎታቸው እንደ ረሀብ ስሜታቸው ትንሽ ትንሽ ነገር ቶሎ ቶሎ የራሳቸውን ሁኔታ እያዩ ጠጣርም ምግብ ሆነ ሾርባም ሆነ ፈሳሽም ሆነ መውሰድ ይችላሉ በሶስተኛ ደረጃ ልጆቻቸውን ጡት ማጥባት ነው ጡት ማጥባት በጣም ኢምፖርታንት ነው ምክንያቱም ልጆች አንድ ጊዜ ጡጡን ከለመዱ በኋላ ወደ ጡት ለመመለስ በጣም ይከብዳቸዋል ስለዚህ ጡትን ቶሎ ማጥባት አለባቸው በአራተኛ ደረጃ ገላቸውን መታጠብ የሚችሉት አትሊስት ኮፕራሲሆኑ የሆኑ ከሶስት ቀን በኋላ ወይም ደግሞ ከሰባ ሁለት ሰዓት በኋላ ነው ይህም ለምንድን ነው ቁስሉ ዋተር ወይም ደግሞ ዋተር ሬዚስታንት የሚሆነው ከሰባ ሁለት ሰዓት በኋላ ነው ተብሎ ስለሚታሰብ ነው ልጆቻቸውን ከሰባት ቀን ወይም ደግሞ ትብት ከወደቀ በኋላ ገላቸው ማጠብ ይችላሉ ከአስር ቀን ወይም ደግሞ ከአስራ አንደኛ ቀን ጀምሮ ደግሞ ፀሐይ ማሞቅ አለባቸው ማለት ነው ዛሬ ምጥ ወይስ ኦፕራሲዮን የትኛው ይሻላል የሚለውን ተነጋግረናል ምንም ጥያቄ ወይም ደግሞ አስተያየት ካላችሁ ከታች መጽሐፍ እንዳትረሱ በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩ